ሰላም ሰላም ወደ ተመልካቾቼ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እዚህ ጋር እንደምታዩት በጣም ቆንጆ ቀለል ያለ የፓንኬክ አሰራር ይሆናል። ይሄንን የመሰለ አብረን እንሰራለን። እስከ ቪዲዮ የመጨረሻ ድረስ አብራችሁን ቆዩ። ፓንኬኩን ለመስራት የሚያስፈልገን 2 እንቁላል ያስፈልገኛል። አንድ አራተኛ ካፕ ጥቁር ስኳር፣ ነጭ ሊሆን ይችላል፣ እንጠቀማለን። ቫኒሊያ፣ ስኳሩን ካላችሁ ስኳሩ ሊሆን ይችላል። አንድ ኩባያ ከግማሽ ወተት አንድ የሾርባ ማንኪያ ቤኪንግ ፓውደር። አሁን ይሄንን በደንብ አድርጌ አዋህደዋለሁ። ከዛ 2 የሾርባ ማንኪያ ዘይት አድርጋለሁ። በመቀጠል እዚህ ጋር 2 ኩባያ ዱቄት ነፍቼ አዘጋጅቻለሁ፣ እሱን ጨምረዋለሁ። ይሄው በዚህ መልኩ ቆንጆ አርጌ እንደዚህ በጥብጨዋለሁ። አሁን ወደ መጋገሩ እንሄዳለን። መጨረሻ ላይ ደግሞ ሲናመን እና ማር እጠቀማለሁ። በመጀመሪያ እንደምታዩት እዚህ ጋር መጥበሻዬን ጥጃለሁ። ከዛም ከፈለጋችሁ እናንተ ዘይትም ማድረግ ትችላላችሁ፣ ወይም ደግሞ ቂቤ። በዚህ መልኩ ቂቤን አደርጋለሁ እኔ። ከዛም ሁሉም ላይ እንዲደርስ እንደዚህ አንሸራትተዋለሁ፣ ወይም ደግሞ በብሩሽ ቦረሽ ቦረሽ ማድረግ ትችላላችሁ። በዚህ መልኩ ሁሉም ላይ እንዲደርስ ከዛ ቅድም የበጠበጥነውን ሊጥ አምጥተን ከፈለጋችሁም ሳሳ ከፈለጋችሁም አነስ ማድረግ ትችላላችሁ። እኔ በዚህ መልኩ አድርጌያለሁ። በዚህ መልኩ ልክ እንደ እንጀራ አይን ያወጣል። እንደዚህ እንጠብቀዋለን። አሁን ልክ እንደዚህ ሲሆን በጀርባው ደግሞ እገለብጠዋለሁ። አሁን ይበቃዋል፣ አውጣዋለሁ። ሳህን አለኝ፣ ሳህን ላይ አደርጋለሁ። ውስጠኛው በኩልም ይታያቸዋል። ገልብጬ እዚህ እንደዚህ ሆኗል የስረኛው። አሁንም በተመሳሳይ መልኩ ቂቤ አደርጋለሁ። እዛው መሀሉ ላይ ነው የማደርገው።
ራሱ የተንሸራተተ ሁሉም ላይ ይደርሳል። እሳታችንን አነስተኛ ብናደርገው ጥሩ ነው። ከስር ቶሎ እንዳይጠቁርብን አነስ ያለ እሳት ላይ አድርገን ማብሰል። እንደምታዩት በጣም ቀላል የሆነ አሰራር ነው። በዚህ አጋጣሚ ለምታበረታቱኝ ላይክ ሼር እያደረጋችሁ እጅግ በጣም አርጌ ነው ማመሰግነው። አዲስ የመጣችሁም ዛሬ ሰብስክራይብ እያደረጋችሁ የደውል ምልክቷን ኦል ምትሏን በመጫን ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። አሁንም ገለብጠዋለሁ። አያችሁት እንዴት እንደሚያምር? ይሄኛውም ደርሷል። ይሄው እንደምታዩት ማንኛውም ሰው ሊሰራው የሚችለው በጣም ቀላልና ፈጣን የሆነ አሰራር ነው። እናንተም በዚህ መልኩ ሞክሩት፣ ልጆች ይወዱታል። ለቁርስም ለማንኛውም ሰዓት የምንመገበው መሆን ይችላል። እናንተም እንዲታያችሁ እዚህ ጋር ፍል ለፍት አድርገዋለሁ። ቅቤው ወይም ደግሞ እንደዚህ ዘይትን ከተጠቀምን እንደዚህ አይነት ከለር እንዲሰጠው ነው የሚያደርገው። በጣም ቆንጆ ነው። ቅቤውን ይኸው እንደምታዩት አነስ አነስ አድርጌ ነው የማደርገው። ከዛም ሁሉም ላይ እንዲዳረስ በብሩሽ እንደዚህ አድርጌ ቀባዋለሁ።
ያው ቅቤውን ሳረግ አይታችኋል፣ ከላይ ብቻ ነው የማደርገው፣ ከስር ስገለብጠው አላደርግም። አሁን እንግዲህ የመጨረሻ ነው። የመጨረሻ ነው። ከስር እሳቴን አጥፍቼዋለሁ። የዛሬ ቪዲዮ ይሄንን ይመስላል። ወዳችሁታል ብዬ ተስፋ አድርጋለሁ። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። ከወደዳችሁት ላይክ፣ ይጠቅማል ብላችሁ ካሰባችሁ ደግሞ ለሌሎች እንዲደርስ ሼር አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።